ሰላም ጤና ይስጥልን ተመልካቾቻችን በዛሬው አርቲስት ስፖርት ፕሮግራም ይጀላችሁ የቀረብኩት እንግዳ ለተለያዩ ክለቦችና ለኢትዮጵያ ብሔራዊ ቡድን ድንቅ ብቃቱን በማሳየት የሚታወቀውን ምን ያል ተሾመ ነው ምን ያል ጥራችን አክበር እዚህ በመገኘት ለቀለም ስከኔ ለማቅረብ ወደዳለሁ እኔም በጣም አመሰግናለሁ እንግዳችሁ ስላረጋችሁ እስቲ ምን ያል እንደመንሻነት የጫውታ ዘመን ምን ይመስል ነበር ከሚለውን ጀምር እስቲ ያው ዘመን እንደሚታወቀው ነው ያው ኢትዮጵያ ውስጥ ባለው ነገር ላይ በጣም ያሳለፍኩት ጥሩ ጥሩ ስኬቶችን አሳልፈያለሁ በእግር ኳስ ህይወቴ ደግሞ ጥሩ የሚያልሆኑ ህይወቶችን አሳልፍ ያለው ግን ከሞላ ጎደል ለእኔ በጣም አሪፍ ነበር ያሳልፍኩት ምን ያህል እንደ ብዙ ጊዜ ስም ሲነሳ ሰዎች ቶሎ ጭንቅላታቸው ላይ የሚመጣው ያቺ ቢጫ ካርድ ናት በአንተ ምክንያት ውጤቱ የተቀየረበት ና ያ ወቅት ለአንተ ፈታኝ ነበር ማለት ይቻላል በጣም ከባዱ ጊዜ እሱ ነበር በእግር ኳስ ህይወቴ ውስጥ ማለት ነው ማለት የነበረው ነገር ወደኋላ እንደዚህ ስንለው አሁን ላይ ነገሮች አልፈው ስታየውና ያኔ ላይ የነበረው ነገር በጣም ከባድ ነበር አንድ እንደ ግለሰብ ለእኔ የተሰማኝ ነገር አለ ግን ከባዱ ነገር አገር ነች በአገር ጉዳይ ስለሆነ ያ ነገር ደግሞ በጣም ከባዱ ጊዜ ነበር እኔ ያሳለፍኩት ማለት ነው እንደሚሰማት ምንድ ነው በዛን ወቅት ላይ ስትንቀሳቀሱላ ፈርቶ በጋርድ ነበር የሚንቀሳቀሰው ሰው አይ የጋርድ ደረጃ እንኳ የሚያደርስ ነገር የለም ያው የመፍራትም ነገር አይመጣም ግን ሀላፊነቱ ነው ትንሽ የሚከብደው ማለት ባውቀውና ብችለው ኖሮ ማደርገው ነገር አይሆንም ማለት ያንን ነገር ቢጫ እንዳለብኝ ባቅ ኖሮ አልገባም ግን እንዳልከው ደግሞ ይህን ያል የገዘፈ ነገር በጋርድ የሚያስኪር ነገር አደለም ማለት ለእኔ ጋርድ የሚያስፈልገኝ ነገር አደለም በቃ እንደ ማንኛውም ሰው ስህተት ተፈጥሯል ያንኛውን ስህተት እኔ መቋቋም በምችልበት መንገድ ተቋቁሚ ዋለው በይበልጥ ደግሞ ሀገሪቷ ላይ የነበረው ነገር ትንሽ ከወጤቱ አንጻር ህዝቡ ትንሽ ስሜቱ ተጎድቶ ስለነበር አላስፈላጊ ነገሮች ሊያደርግ ያሰበ ሊኖር ይችላል ግን የደረሰብኝ ነገር ምንም ነገር የለም ግን ያኔ ግን በጥፋቱ ያንተ ነው አሁን አየ ያኔ ያልኩ ነገር ይሄ ነው አሁን ያኔ ላይ ያለው ነገር እኔ እግር ኳስ ተጫዋች ነኝ መጫወት ነው የምችለው ገብተዋል አሁን ላይ ሆኜ በአቋ ያልኩ ለዛ ነው ገባ የዛ ሰዓት እኔ ያሉብኝ ኔ ካርዶች ሪከርድ የምመዘግብ አይነት ተጫዋች በሆን ኖረው ይህን ነገር ላቀው ይችላሉ ግን ያው ግዴታ ደግሞ በህጉ መሰረት ካፍ የሚልከው ደብዳቤ ይኖራል ለፌዴሬሽኑ ፌዴሬሽኑ ለቡድን መሪው ጸተት ቤት ደርሷ አላል ምን ያህል አይጫወትም የሚል ነገር አለ ዚህ ሳውዝ አፍሪካ ላይ ባየት ቢጫ ና ዚህ ኢትዮጵያ ላይ ጨዋታ ቦትስዋና ላይ መጫወት አልነበረብኝም ያ ነገር ደግሞ ኮሚኒኬ እኛ ሀገራን የምንለው ለእግር ኳስ ፌዴሬሽናችን ይላክ ነበር ያ ነገር የደረሰው አሁን ከሌ ነው ከሌ ነው ልልህ አልችልም ገባ በዛ ሰዓት በነበረው ሰዓት እግር ኳስ ፌዴሬሽኑን ጸሀፊ ምናምኖች ከስራም የተሰናበቱበት አጋጣሚዎች ነበሩ ነገሩ አልፏዋላ አሁን ላይ ሆኖ ማለት ነው ግን እኔ ስራ መጫወት ከሆነ ስራዊ መጫወት ከሆነ ያንን አካል ደግሞ የቡድን መሪ አለ እግር ኳስ ፌዴሬሽን ውስጥ አለ ካፍ የሚጽፈውን ደብዳቤ የሚደርስ ማለት ነው ጸሐፊው ለቡድን መሪው ማሳወቅ አለበት የቡድን መሪው ለአሰልጣኙ ማሳወቅ አለበት ከዛ በኋላ ነው እኔ ልጫወት አልጫወት ማቀው በዛ የተነሳ ስህተቱ ተፈጥሯል ያ ስህተት ያው ከባድ ነገር ነው አሁን ላይ ባይደገም አሪፍ ነው አሁን ላይ ላለውም እንትን ፌዴሬሽን ማለት ነው ከባድ ነገር ስለሆነ ነጥብን የሚያህል ነገር ሶስት የሚያህል ነገር ማጣት በጣም ከባድ ነውና ጥፋቱ የኔ ነውም ከሌ ነውም ልል አልችል ገብቷል ስትለው ከሌ ነገር የሚለው ነገር ስለሚመጣ ማለት ነው እንደ ማንኛውም እንደ ግን ሁላችንም ተሳስተንበታል ምን ያህል ቶሎ ብርቶ ሳይጠገብ የጠፋ ተጫዋች ነው የሚሉ ወገኖች አሉ በዚህ ሀሳብ ተስማማል ያው እንደ አመለካከታቸው ነው ከኔ የሚጠብቁት ነገር ሊኖር ይችላል እኔ አሁን እንግዲህ 99 ዓ ም ነው ከኢትዮጵያ ቡና ቢ ቡድን ዋናው ቲም ማለት ነው አሁን ላይ ተመልከተው ረዥም አመት ተጫውቼ በታለው እግር ኳስን ስጫወተው የእድሜ ጋፕ ሊኖረኝ ይገባል ማለት ወሰን ሊኖርህ ይገባል ቡና በስኬት አሳልፍ ያለው ቅዱስ ጊዮርጊስ ደደቢት በስኬቶች አሳልፍ ያለውና። ነገሮች ለእኔ ስኬቶች ናቸው አደለ አሁን ትልልቅ ክለብ ኢትዮጵያ ውስጥ መጫወት ስኬት ነው በስኬቴ ላይም ደግሞ አሪፌ የዋንጫ ድል አምጥቻለሁ ምርጥ ብቃቴን አሳይቻለሁ ና አሁነሱ አሁንም ደረጃ ስጫወት ደስተኞች የሚሆነዋሉ የኔን አጫወት የሚወዱት ማለት ነው ግን አሁን ደግሞ አሪፍ አሪፍ ታዳጊዎች መጥተዋል የበታቾቼን አሉ እኔ ሲኒሮቼን አይቼን የተጫወትኩት ገባ አሁን እያዩ የተጫወቱ አሉና ቦታ የመልቀቁ ነገር ግዴታ ነው ለምሳሌ በቃ አሁን ረዥም አመት ተጫዎች ያለው 12 አመት 13 አመት ተጫዎች ያለው ፕሪሚየር ሊግ ላይ ማለት ነው ስለዚህ አሁን ታዳጊዎቹ ደግሞ ቦታውን መያዝ አለባቸው እኔ ቦታን መልቀቅ አለብኝ ያንን ስለማስብ እኔ ወደ ኳስ አሁን እንደ 18 አመት የልጫውትላ አልች የበሰላይ ምሮ የጄ ግን የልምዴ ልጫውት ይችላል ስለዚህ ለእኔ በቂ ነው አስራሶስትና አስራአራት አመት መጫወት በኢትዮጵያ ኳስ ላይ ረዥም መጫወት ነው ለኔ በቂ ነው ብዬ ነው ማሰብ ስለዚህ ቶሎ እንዳልከው ታይቼ የጠፋውበት ነገር ሳይሆን ለእኔ ስኬትን ያሳለፍኩበትና ለእኔ በቂ ዘመን ምን ይቆጫል ካለፈ በኋላ ያው ወልዲያ ጊዮርጊስ መጀመሪያ ከቅዱስ ጊዮርጊስ የወጣውበት አመት ይቆጨኛል ለመሰለ የወጣውበት ነገር መጫወት በምችልበት ሰዓት ተቀያሪ ወንበር ላይ መቀመጥ አልፈልግም ነበር እና ተጫውቼ ማሳየት ይፈልጋል ከዛ ከቅዱስ ጊዮርጊስ ከወጣኝ በኋላ ወደ ወልዲያ ነው ይሄድኩት ወልዲያ ሄጄ ግን የሚቆጮኝ ነገር ለወልዲያ ስፖርት ክለብ ማለት የነበረን ስብስብ አሪፍ ሆኖ ምንም ነገር ግን ሳንፈይድ ወልዲያን አውርደነዋል ገብተዋል የኮኮቦች ስብስብ ቢሆን ምንም ጥቅም የለው ማኔጂንግ ካልተደረገ ገብቷል ያ ነገር ይቆጨኛል እኔ ወልዲያ ስፖርት ክለብን ማውረድ እዛ ስጫወት ወልዲያ በመውረዱ እኔ በጣም አዝናለሁ ለምን የእግር ኳስ ስኬቴ አንዱ ጥሩ ጥሩ ነው ጎኔ ስለሆነ ማለት ነው እንጂ በሌላው በእግር ኳስ ህይወቴ በጣም ደስተኛ ነኝ ብዙዎች ቅድም ማንስተዋልና ባንቲ ጫውታን እንቅስቃሴ ብዙሀኖች ደስተኞች ናቸው እኔም ጨምሮ አፕሪሽት ነው ምናደረገው ባለ የጨዋታ እንቅስቃሴ ምን እውነት ነው እውነት ነው አቅ ስለሆነ ማለት ነው ነገር ግን ምን ያህል ከዚህም በላይ መጫወት ይችል ነበረ በዚህ ጊዜ ኳስ ወደ ማቆም የደረሰበት ዋናው ምክንያት አብዝቶ ስለሚዝናና ነው የሚሉ ወገኖች አሉ በዚህ ላይ ምን ትላል ያው እንዳመለካከታቸው ነው በነገር ላይ አሁን እኔ መዝናናት ባለብኝ ሰዓት እዝናና ልልህ የምፈልገው ነገር በእግር ኳስ ህይወቴ ውስጥ እያለሁኝ እርግጠኛ ነኝ ረዥሙን አመት ስጫወት የመዝናናት ህይወቴን አላቀው ማለት ረጅማትመትም የተጫወትኩበት ነገሬ ያ ነው ለምን መሰለ አሁን የመዝናናት ህይወቴን ምል እንደሚወራ ወይ መሸታ ቤት አታገኘኝም ወይ የሆነ ቦታ አታገኘኝም መዝናናት ባለብኝ ሰዓት ግን በረፍቴ ዝናናለሁ እና ውጭ ስለምወጣ እንደምታውቀው ቶርናመንት ላይ ምናምን ወደ ውጭ ወጥቼ ስመለስ ፎቶዎችን እለቃለሁ ምናምና በቃ ሁሌ ኢንጆይ ማድረግ ነው የሚመስላቸው እዛ ጋ ደሞ ካለ ህብረተሰብ ጋር ግዴታ ነው ፎቶ ትነሳለ ልትዝናና ነው ቫኬሽን ነው የምትሄደው ገብተዋል ተደብቅ የማድረገው ነገር አይደለም ገብተዋል የመዝናናት ሳይሆን እውነታ ነው መዝናናት ካለብኝ ዝናና አለሁ ተደብቅ አደለም ምዝናና የሚታይ ነገር ነው መዝናናት ደሞ ካለብህም ሰው ያቃሃል መዝናናት አለ እኔ እኮ እንደ ማንኛውም ሰው ሰው ነኝ ግን ስፖርተኛ ስለሆንኩኝ እግር ኳሱ የሚፈቅደውን ነገር ያደርጋል አያደርግም የሚለው ነው አሁን ህዝቡ ገብተዋል ወይ ወይንደዚሁን አልኮል እየጠጣ ነው ሊል ይችላል ወይ ስጋ ቤት ቁጭ ብለ ኢንጆይ ስታረግ እንዲያረጋ ሊል ይችላል በእግር ኳስ ውስጥ ሆኜ ማለት ነው መዝናናት ባለብኝ ሰዓት ዝናናለሁ አሁንም ድረስ ማለት ነው ስራይን ግን ስለምሰራ ነው ስራይን ስለማከብረ ሰራዋል በረፍት ሰዓቴ ግን እዝናናለሁ በማንኛውም ሰዓት ግን እንዳልከው አሁን እኔ እንግዲህ ቤተሰብ አላፊ ሁለ ልጆች አሉኝ ሰው እንደሚያስበህ ደግሞ ሁሉ ጊዜ ሀላፊነት አለብኝ ገብተዋል እዚህ ጋር ልጆች ፈጥር ያለው ለእነሱም የሆነ ነገር ማሰብ አለብ መዝናናት ግን ካለብኝ በማንኛውም ሰዓት እንደምዝናና እርግጠኛል እና ያ ነው እኔ እኔ ረዥም ዓመት እርግጠኛ ነኝ እኔ አስር ዓመት ምናምን ስጫወት ብዙ መዝናናትን አላቀውም ነበር አሁን እንዳልኩ ነው ልክ ወደዚህ አንዳንድ ጊዜ ነገሮች ይሰለቻሉ እግር ኳስን እየተጫወጥከው አላስፈላጊ አላስፈላጊ ስራዎችን ስታያቸው ትናደዳለ ገብተዋል ለዛም ነው እኔ ወደ ኳሱ እንደዚህ ይሄ ችላ ችላ እያልኩት ስመጣ መዝናናት የጀመርኩት እንጂ ረጅም ዓመት ቢያንስ አመት ዓመት ሳልዝናና ነው እግር ኳስን በስኬት የቀጠልኩት ለዛው አሁን ኳስ አቁመሃል ወይንስ የመቀጠል ሀሳብል እንግዲህ አሁን እንደሚታወቀው በዚህ ዓመት ኢትዮ ኤሌክትሪክ ነበር የተጫወትኩኝ የነበረው ፈርስት ዙር ላይ አሪፍ ስኬት ነበር አሳልፈ እና ሰከንድ ዙር ላይ ባለ መስማማት መስማማት የሚባል ነገር አለ አረ በስምምነት ይባላል ግን ባለ ተስማምቼ ነው የለቀኩት ማለት ነው ሱፐር መጫወት ምናምን አልፈለግኩኝ ማለት አምና ተጫውቹ አለ ሱፐር ሊግ አይቸው ስለመጣሁኝ አሁን ላይ ያለው ከፕሪሚየር ነው መቆየትን የፈለኩት ታችኛው ሊግ አይቸው ለማየት ብዬ ነው ወርጄ ተጫወትኩት ከኢትዮ ውጤት ይዘን ነበር የመጣ ነው ግን እርግጠኛ አልሆንኩበትም አሁን ልቀጥለው አልቀጥለው የሚለውን ነገር ገብተዋል አሁን ሱፐር ታቸው መጫወት ስላልፈለግኩኝ ነው ክለብ ነበረ ግን አልፈለኩ እኔ በራሴ ሁኔታ ነው ግን አሁን ለመወሰን እንትን እያለኝ ነው ግራ እያጋባኝ መጫወት እየቻልክ አንዳንድ ጊዜ እንዳትጫወት የሚያደርጉ ነገሮች ይኖራሉ ገብተዋል አለመስማማት ያ ነገር ነው እንጂ ያለኝ ለማቆም ውሳኔ ላይ አልደረስኩ የመጫወቱ ግን አቅሙ እንዳለኝ አውቀዋለሁ ገብቷል ስለዚህ አሁን ባለኝ አቅሙ ግን ፕሪሚየር ሊግ የመጫወት አቅም አለኝ ትላለ አዎ እኔ እኮ እየተጫወትኩኝ ነበር ኢትዮ ኤሌክትሪክ ላይ እኮ እየተጫወትኩኝ ጥሩ ግልጋሎት እያረኩኝ ነበር ነገርኩ ባለመስማማት መስማማት ስለተፈጠረ ነው እኔ ከኢትዮ ኤሌክትሪክ ጋር ስለ ኤሌክትሪክ በኋላ እንመለሳለን ያው ቀደም ብዬ እንደገለጽኩት በተለያዩ በተላላክ ክለቦች ና በብሔራዊ ቡድን ምርጥ ብቃቱን በማሳየት በጣም የሚፈለገው ምን ያልተሾመ አሁን ክለብ ያጣበት ምክንያት ምንድን ነው እኔ ኮንታክቶች ምን አይነት መሰሉ ኮንታክቶች እኔ አሁን እንደ ማንኛውም ተጫዋች አሰልጣኝ እንደ አሰልጣኝ ነው ማየው ተጫዋች እንደ ተጫዋች ነው ማየው ከሌ ጋር ደውዬ አንተ ክለብ አስገባኝ ወይ ኤጀንቶች ጋር ደውዬ እንደዚህ አይነት ተጫዋች አይደለሁ ከቱ ኤሌክትሪክ እንደወጣው በወጣውበት ውሌን በቀደድኩበት ጊዜ ወይ አሰልጣኝ ጋር ወይ ደላሎች ጋር ደውዬ ኤጀንት ነው የሚባሉት አለ ደላሎች ጋር ደውዬ ክለብ ፈልጉልኝ ምናምን አልልም በቃ እኔ በግሬ ነው እያለ ምጮተው የላቤን ነው ምጮተው አደለም

የሚያቀኝን ህዝብ እኮ ነው ማሳየው ኔ የተለየ ችሎታ ይዣ እኳ አደለም ገብቷል ወይም ከ አይፈልግም አሰልጣኙ ሊቀበልህ ማለት ነው ገ አሁን እያየውት ነገር አብዛኛው አሰልጣኙ ሲኒየር ተጫዋች አይወዱ ጠያቂ ነ ጠያቂ ነ ሲኒየር ተጫዋች አዋ ስተ ስታየታልፋለ እንዲ እኔ አሁን ጠይቃለሁ ምንም አያስፈራኛል መጠየቅ ካለቤት ጠይቃለሁ ትልቅ አሰልጣኝ ደሞ ከሆነ ይመልስልሃል አደለ ያስረዳሃል እኔ እኮ ልጠይቅ ስል የሚያስረዳኝን ደሞ መቀበል እንዳለብኝ ያውቃል ጥያቄ ማይፈልግ አሰልጣኝ አለኩ እንድጠይቀው የማይፈልግ በቃ ዝም ብለ ድምፅና ጥፍታ እንድትጫወት ይማ ምንም አይሰራም እኮ አንደኛ እድገትም አይሆንም እኮ መጠየቅ አለብን ግዴታ መጠየቅ አለብን አንድ እግር ኳስ ተጫዋች እኮ ትሬሊንጉና አሟልቶ የማይሰለፍበትን ምክንያት አሰልጣኙን መጠየቅ አለበት በዚህ በዚህ ምክንያት ነው ሲለው ያንን ነገር አስተካክሎ መጫወት አለበት ግን ስጠይቀው መልስ የማይሰጥ ከሆነ ሁለቱም ገስተት አለ ማለት ነው አሰልጣኙም ሊመልስ ካልፈለገ ጠያቂውም ምንድነው ድክመት ይብሉ የማይጠይቅ ከሆነ ድክመት ነው ማለት ነው ሁለቱም እኔ ደግሞ ጠይቃለሁ ለምን እንደማልጫወት መጠየቅ ይችላል ድክመቴን መጠይቃለሁ ሰርቼ ይመጣለሁ ብዬ ስለማስብ ማለት ነው ሌላ እንደ ነገር ሰሞኝ ምናልባት ምን ያህል ክለብ የሚያጣበት ዋናው ምክንያት ሌላ ተጨማሪ ምክንያት እሱ እንዳለ ያነሳው ነገር እሱ በደንብ እናነሰዋለን አመለቢስና በጣም ትቢተኛ ተጫዋች ስለሆነ ነውአመለቢስአመለቢስ ምን ይነት ነው እ ቲቢተኛ አይደለውም እቲቢተኛ ልሆን የምችለው እንደ ትእቢት ተቆጥሮ ሳይሆን በ ሜዳላ ሽንፈት ስለማልፈልግ ስጫወት በትክክል ልጫወት እችላለሁ ትሬሊንግእንስሰራ ሽንፈት ስለማልፈልግ ልጫወት እችላለሁ እ ኮ አመለቢስ ሜዳ ላ ኮ እኔ እናንተ ሰላሳ ተጫዋቾች ስኳድ ውስጥ ካለ የሚሰራውን ትሬኒንግ እሰራለሁ በቃ ከሜዳ ውጭ ምን ያገናኛል ከአሰልጣኝ ጋር ትገናኝ ከተጫዋች ጋር ትገናኝ ድንገት የተወሰኑ ተጫዋቾች እንደ ጓደኛ የምትቀርባቸው ታገኛቸዋል ትቢትም አመልም አያስፈልገው ምግር ኳስ ኮ ያለ መሸነፌ ልብ ብቻ ነው ማወቅ ያለበት እንጂ ከሜዳ ውጭ የተገናኝ አብረ ከአሰልጣኝ አትበላ አትጠጣ ከአሰልጣኝ ጋር አትኖር አይደል የራሴን ህይወት ነው የምኖረውን አሰልጣኙም የራሱን ይወት ነው የሚኖሩ ተጫዋቹም ሁሉም የራሱን ህይወት ነው ጓደኝነት ይቺ እግር ኳስ ሜዳዋ ላይ ያለች አይደለ ካምፕ ውስጥ በቃ የተወሰነ ከአንተ ሙድ ጋር የሚሆን ሰው አንድ ሁለት ሶስት ተጫዋች ሊኖር ይችላል ከዛ ውጭ ግን ስለሌለ በምን ቲቪ ትገናኘዋል በግልጽ እኮ እንደዚህ ወንበር ላይ ተሰብስ ሜዳ ላይ 11 ሆነ ትጫወታለ ሁሌም እኮ የራስ ህይወት ይኖረዋል ገባ ስለዚህ የት ምን የመገናኘዋል እንዳልኩ ጠያቂ ስለሆንኩኝ ስለማይፈልግ ይሆናል እኔ ደግሞ መጠየቅ ካለብኝ ጠይቃለሁ ይሄ ደግሞ ግዴታ ነው ያንን ሽሽት ወይ ሊያወሩ ይችላሉ ምንም አይመስልም ቅድም አንድ ገርስታ በርካታ ተጫዋቾችን እዚህ ጠርቼ ሳናገራቸው አንድ ሚሉ ነገር አለ ቅድም ልክ አንተ እንዳልከው አንዳንድ ጊዜ በእኛ ገርተጨባጭ እንትን ተጨባጭ ሁኔታ አቅም እያለ ጠያቂ ኮን ከአንተ ልክ ለምን የምትል ከሆነ ደግሞ እንደዛ ደግሞ ካሉ ደግሞ ይሄ ውስጥ ለውስጥ በመቀባበል ገንዘብ መቀባበል ግዴታ እንደሆነ ችሎታም እያለ እሱን ካላረክ እንደምትቀመጥ ይናገራሉ እኔ ግን ከደሙ ንጹ ነኝ ይላሉ ማንን ነው ማመን ያለብን እኔ ያውን በምን አምናለሁ መሰለ ከኢትዮጵያ ቡና ቢን ያደግኩት ነግር ያህል ከኢትዮጵያ ቡና ቢ አምስት ዓመት ተጫዎች ን የወጣት ል 203 ኔ ሰወጣ ኮነሬ ላወል ነው ደደቢት ያስፈርመኝ ሁለት ዓመት ደደቢት ተጫዎች ሰወጣ ጊዮርጊስ ነው የፈረምኩት ተመልከት የመጣውበትን መንገድ እኔ ለና አቶ ለእነ ለነ ቼንቶ ነው ወይስ ላወል ነው ብር ሰጥች ምገባ ውስጥ ይንገር ገብተዋል ያንን ነው ምነግረን ደስ የሚለኝ ከቅዱስ ጊዮርጊስ ሰወጣ በተስፋ ያለባቸው ቆቦ አማካኝነት ወልዲያ ስሄድ የቆቦ ልጅ ስለሆነ አግባብቶ የኔድኩት ገብቷል ልክ ከወልዲያ ደግሞ እንደመጣ ሆኝ በቃ ነገሩ አላምር ሲለኝ ወልዲያ ሲወር በቃ ልረፍ አልኩኝ ግማሽ የመጀመሪያውን ዙር አረፍኩኝ ነው ሁለተኛው ዙር ወደ ድሬዳዋ ሄድኩት ገባ ድሬዳዋ ላይ እየተጫወትኩኝ ጉዳት ስላጋጠመኝ አረፍኩት የእኔ ስኬቶች ይሄ ናቸው ከዛ ወደ ኢትዮ ኤሌክትሪክ ስመጣ አንድ አመት ከምን አርፌ ነው የመጣው እንግዲህ እንደነገርኩ ኢትዮጵያ ቡና ቢ ገና አሳድግ ያሰልጠኝ ክፍሌ ቦልተና ነው እኔን አይደለም አብዛኛው የኢትዮጵያ እግር ኳስ ተጫዋቾችን አብዛኛውን ታዳጊዎች አሳድጓል ክፍሌ በአጋጣሚ ወታቾ ወደ ምትጮት ከሆነ ና ሞከርኩት ስኬትን ይጄ መጣ ገብተዋል አሁን ይሁን ምን መሰለ ሁላችንም መንገዳችንን እናቀዋል በግልጽ ምናድረ ማለት ነው ሁሉም ተጫዋች የመጣበትን አካሄድ ያቀዋል እዚህ ጋር መቶ ማውራት እኔ ከማንኛውም አሰልጣኝ ጋር ማውራት ይችላል ደላላ ማምጣ ነ ምንም ወኪል የሚባሉትን ማምጣ ምን የሁለት ሰው ስልክ የለኝም እኮ የሁለት ኤጀንቶች ደዊ ከሌ ጋር እንደዚህ አስገባኝ የምልብ አሰልጣኝ የለም ወኪል የለኝ በራሴ ነው የመጣት ስኬት እኔ በልጅነቴ ነው የመጣት አረል እዚህ ድረስ ደርሻሉ አሁን እዚህ ጋር በሰላም በንጽና ይባቆ ምን ሆናል ምንም አልሆንም ስለዚህ አሁን በግልጽ ነግርሃለሁ ከኔ ጋር ማንኛውም አሰልጣኝም ኤጀንት የምትለውም ንክክ ይኬሉም እንዲ ያለኝ የሚል ካለ ማውራት ይችላል በማንኛውም ሰዓት እኔ በግልጽ ነው የምናገረው ገባ ለዚህም ነው እኮ እኔ እኮ ብችል ኖረው ሰከንድ ዙር ከኤልፓ ስልለያይዘው አልገባም ነበር ሌላት ይችላለ መደዋወል ምናምን እንኳን እነሱ አይደለም ትልልቆቹ አሰልጣኞች ጋር እኔ ኖርማል ያሰለጠኑኝን አቃለዋል እነሱ ጋር ደውዬ እንደዚህ መጠይቅ ያቅተኛል ግን አልፈልግም ከፈለገ እኳ አንድ አሰልጣኝ ከፈለገ ስትጫወት ሊጉ ላይ ለእኔ ይጠቅመኛል ካለ ከተለያየ ሲል ስትለው እኮ ይምጣኔ ጋር እኔን ይጠቅመኛል ይላል አይደል ተመልከት ዳይት ስጢፋኖስ እኳ አሁን ገብቷላል ስለሚጠቅማቸው ነው የገባዋል ስብስቡን አየው ዮርዳኖስ ሲኒየር ተጫዋች ያስፈልገዋል ስለዚህ አመጣው ምን ችግራል ዳይት ይጠቅማል እንጂ አይጎዳቸው ከዳይት ይማራሉ እንጂ ምን የተሻለ ነገር ያገኛሉ እንጂ አይጎዱም መማር ግን ከፈለጉ ነው ገብተዋል አሁን አብዛኛው ሰው እንትን ላይ ናቸው ተጫዋቾቹ እላዩን ሳያቁት ቢያንስ እንኳን ትንሽ ዬ ቡድን በትልቁ ብሔራዊ ቡድን እንኳን ሳይደርሱ ትልልቆቹ ክለብ ሳይጫወቱ ትልቅ መሆን ነው የሚፈልጉት ሳትሰራ ስኬት አይመጣ ሳትማር ስኬት አለው እንዲ ለፍተ እኮ ነው እግር ኳሳ ከዳይት ከተማሩ ከዳይት የተሻለ መሆን ይችላሉ ካልተማርክ ግን እዛው ነው የምትቀሩ በዛ የተነሳ የኢትዮጵያ ኳስ እዛው ይቀጭጫል ማለት በዛው ይጠፋል አሁን ባለበት ላይ እዛው ወደ ታች ነው እንጂ ወደ ላይ እድገት አይኖረውም ማለት ግን ያ ነገር ግን አለ እውነት ነው አዎ እርግጠኛ ባይኖር ኖሮ እኮ ባይኖር ኖሮ እኮ አብዛኞቹ አሁን ቁጭ ያሉት ተጫዋቾች ሲኔሮች እኮ ይጫውቱ ነበር ስላለ አለ እንዴ አካሄድ የሚባል ነገር አለ ገብተው አሁን ሳላዲንበርጌቾ ቁጭ ብሏል መጫወት አይችል አብዛኞቹ ሲኒር ተጫዋቾች ያቸው መጫወት አይችልም። እነ ባይሉ አሰፋቱሳ ፍጹም አሁን ራሱ ሰከንድ ዙር ነው አረ ላይ መብራት አይል መጀመሪያ መጫወት አይችልም አንዳንዱ ደሞ አለኮ ደሞ አሪፍ ነው ብለው ከውጭ ያመጡታል ፓስ አይችልም ይመልሱታል ፓስ ግን የስድስት ወር ተቀብሏቸው ይሄ አኔ አሁን ኢትዮ ኤሌክትሪክ አቃለሁ ዝም ብሎ መምጣት እኮ አይደለም ከመጣ ደሞ ገብቶ ካላገለገለ ምን ይሰራል ለምን እነ ፍጹም ገብረ ማርያም ፈረስት ዙር አልተጫወቱ ያ ያ ነገር አለው ገብቷል ስለዚህ አካሄዳቸውን አሁንም ካላስተካከሉ ድጋሚ ያው ነው የምንሆነው ለውጥ የለውም ማለት ነው ወደ መብራት እንመለስ እስቲ ባለፈው ጊዜ ያው እንዳልከው መብራት እንተቀላቅልል ከአንድ አመት ካረፍክ በኋላ ፐርፎርመም አርገሃል ና አንዳንዶች እዛ መምጣትህን የሚደግፉ እንዳሉ ሁሉ አንዳንዶች ደግሞ በዚህ አቅሙ መብራት አይልን መቀላቀል አልነበረበት የሚሉ አሉ ያው እሱ የቢሮ ስራና እግር ኳስ ይለያየ ቢሮ ቁጭ ብሎ የሚያወሩት ወሬና ሜዳ ቶ ሜዳ እንኳን መቶ ማየት ሳያቁ ሳያዩ ሜዳ መጥቶ ሳያዩ ቁጭ ብሎ ቢሮ ውስጥ ሐሳብ የሚሰጡ ቦርድ ላይ ቁጭ ያሉ ሰዎች አሉ ገብቷል እግር ኳስን ሳያቁት የቢሮ ስራ ሌላ ነው እግር ኳስ ሌላ ነው ገብቷል የቢሮ ስራ እንትተዋለ እግር ኳስ ሜዳ አስብ የሚያዩ ነገር ቦርድ ነኝካልክ ደግሞ ቲሙ እንዴት እንዴት ነው ብለ ማወቃለን ለተጫዋች 10 ሚሊዮን እና 11 ሚሊዮን እየተከፈለው የኔ ባጀት ይሄ ነው ይላል በዚህ ባጀት ደግሞ ከቅዱስ ጊዮርጊስ በላይ ሁሉልኝ አሁን ካንደኛም በላይ ሁሉልኝ የሚል ቦርድ አለ የተጫዋች ስብስብ እኮ ወሳኝነት አለው አይደል ለሊጉ ስለዚህ እኔ ኢትዮ ኤሌክትሪክን ከታች አምጥተ ነው ሰምቸዋለሁ ነ የአሜሪካ ስለነበርኩኝ ነው ሰምቸዋሉ ግማሹ ይቀጥል ግማሹ አይቀጥል ሚል ማለት ነው እርግጠኛ ነኝ ሁለት ጨዋታ ያላየው ሰው ነው አይቀጥል ያለው ለምን ደነ ታቃለ እንደዚህ ምል ሱፐር ሊጉ ላይ የነበረኝን አቋም አሰልጣኙ ብቻ አይደለም የነበሩት ቦርዶች ያቁታል እንደዚህ ወይ እንደዚህ ስታይን ማልመች ሰው ለሆነው ነው ይችላል ከዚህ እኔ ከቦርድ ጋር ያገናኝ የሚችል ምንም ነገር በስራ ማንገናኝ በሜዳ ላይ ደግሞ መቶ አሁን የወረደው ጫላ አይቷል አሁን የመጀመሪያው እንት ፕሬዚዳንት ነገር ነበር አቶ ጫላ ማለት ነው ሙሉ ፐርፎርም ሚያረኩትን ያውቋል ገባ እሱ አሁን እኔ ላይ ሐሳብ ቢሰጥ ማማለው አይቷል እየመጣ ጨዋታውን ሆነ ገብቷል ከሀገር ሀገር ከኛ ጋር እየመጣ ሜዳ ላይ እየመጣ አስተያየት እየሰጠን ይሄዷል ሜዳ ላይ አይተው ማታክሰው ምን ያህል ይቀጥል ቢል አሁን ምን ማለት ነው መጀመሪያ ስለ እግር ኳስ ለማውራት ኳሷን ማይ ባታቀ እንኳን ኳስ መከታተል አለበት ስልጣናቸውስ ነው አሰልጣኙ አይደለም የሞሰን ያለበት ይሄ የአሰልጣኝ ስራ ነው ግን ያሰልጣኝ ስራ ሲሆን ምን አለ መሰላ አሁን ኢትዮጵያ ውስጥ አሰልጣኝ ክፍል ይቀጥሉልኝ ብሎ ስም ዝርዝር አውጥቷል አይ አሉ እሺ ነከሌ ቀነሱ አሉ አይደል እነከሌ እሺ ይምጡልኝ ይላል የእነዚህ ተጫዋቾች ባጀት ደሞ እንዲንዲናው ስትላቸው የለኝም ይሏል አልተስማሙም እኮ አሰልጣኝን ይሄ ቦርድ ላይ የሚያሉት አመራሮቹ ማል መጀመሪያ ቲምን ለማዋቀር ለማዋቀ መስማማት መቻል አለብ ባጀት ሳትይዝ ነው እንደ አሁን ኢትዮ ኤሌክትሪክ ያለበትን ውጤት ውስጥ ማወቅ ያለብህ ነገር ኢትዮ አሁን ሲያስፈርም ያስፈረማቸው ተጫዋቾች መጀመሪያ ደረጃ የመጀመሪያ ሌቭል ላይ ናቸው ብሎ ስም ዝርዝር አሰልጣኙ የሰጠው ተጫዋቾች ቅዱስ ጊዮርጊስ ኢትዮጵያ ቡና ምናም ትልልቅ ክለቦች ነው የገቡት እሺ የእነሱ አቅም የለንም ሲል ሁለተኛው ወይ ሶስተኛውን እንኳን የመጨረሻውን እኮ ነው በቃ ክለብ ያጡትን ተጫዋቾች በጉዳት ያሰረፉትን ተጫዋቾች ምናምን ያስፈረሙት መጨረሻል ውጤታችን ነው እንደዚህ አይነት ውጤት ላይ ደግሞ አንደኛ ነው ይላል ስለዚህ ተጠያቂ መሆን ያለበት ማን አሰልጣኙ እኮ የሚጠቅመኝ ይሄ ነው ካለ እሱ የሚጠይቀውን ከከለከሉ እሱ ማን ነው መውሰድ ያለበት ራሳቸው ናቸው ኃላፊነት የሚወስዱት እኔ አሁን አሰልጣኝነትን እኔ አሁን እኔ አሰልጣኝ ብሆን ይሄኛውን ስኳዴን ነው የምፈልገው ላሉ አቅም አሁን እኔ እኮ አለም ሰገድን ፈልገዋለሁ ስለ አንተ የተሻለ ክለብ ጊዮርጊስ ወይ ቡና ከወሰደ በቃ ካንተ ደግሞ ሁለተኛ ብዬ አማራጭ ይሄን መርጣለሁ አይደል እንዴ ካንድ እስከ 3 አማራጭ ተሰቶት አንድ ቦርድ ተሰብስቦ ነው አይ ነው ለተጫዋች የምጣ የምጣ ሲባል ይሄንን ነገር ላሰልጣኙ ፍቃድ ካልሰጡ ራሱ ነው መውሰድ ያለበት አሰልጣኝማ ነገ ሲሰራ ይጠየቃላ ቦርድ ላይ ያለውን ሰው ይኳታቆ ተጫዋችና አሰልጣኝ ነው እዚህ ጋር የሚታየዋል ተጠያቂው ነው ሲሆናል ግን እዚህ ጋር ያለውን ባክስ ኳላ ያለን ማን እሺ የሚያቀል ያ ነው ኢትዮ ኤሌክትሪክ እንደዚህ ያርጋ አሰልጣኝ ክፍሌ ወልተናኮ የሰጠው የስም ዝርዝሮች ነበርው እነሱ አልመጡለትም አልቀረቡለትማ እነሱ ተጫዋቾች አቅም የለንም ሲሉ መብታቸው ነው ተጫዋች ልትደራደር ትገባለ አ አንብቤ እንደምፈርመው ከአንተ ጋ ከቦርድ ጋ ቁጭ ስል መብቴ ነው ምጠይቀው ዛን ምንድን ነው አንተም ትጠይቀኛለ ለክለቡ ምን አይነት ነገር ስኬትን ታመጣልን አለ ተብለ ትጠየቃለ ይህን ይህን ነው የምትነገረው አ ቁጭ ብለ ነው ያንን ጥያቄና መልስ መልሰ ከሆነ እሺ አሁን ኢትዮ ኤሌክትሪክ እኮ እንዴት እኛ እንደፈረም እናቀዋለን እኮ እግር ኳሱ ላይ ያልነበሩ ሰዎች ነው ሊያስፈርሙ የመጡት እኮ ምን ማለት ነው ስለምን እግር ኳሱ የእግር ኳስ ቋንቋን ካላወቅ እኮ እንዴት ነው የምትግባቡ ሳታይ ነው እንዴት ተጫዋች የምታስፈርሙ ማን ነው ከሌ ተብለ እኮ ነው እንዴት ይሆናል ስለዚህ በግልጽ መሰራት ካለበት በትክክል ኳሱን የሚያውቀው ሰው ነው ሊሰራው የሚገባው ነው ሀላፊነቱ የዛው የቦርዱ ነው ነው መጨረሻ ያው እኔ ቀጠልኩኝ እና እኔ አሁን ከኢትዮ ኤሌክትሪክ ጋር እንኳን እንትን ያልኩት የተለያየት በኮቺንግ ስታፉ ስህተት ነው ማለት ስህተት ነው ስል በቃ ከድሬዶ መጣ አዲስ አበባ ገብተናል አስ ቀን ረፍተ ተሰጥቷል በአጋጣሚ ጉንፋን ይዞ ነበረ አራት ቀን ያልሄድኩት ሲሄድ ሪፖርት አድርጉ ተባለ ሄኖክ ደግሞ ስትራይከሩ እዚሽ ጋር ውልቃት ነበረው ከምንድነው ስንጭ ከወልቂጤ ስንጮት ነው ትንትን በቃ እሱና እኔ እንደዛ ሄድን ቢሮ ሄድን ራሱ ክለቡን ያሳከመን አሊያስኩትም እንጂ ወረቀቱም አለኝ ድጋሚ አሰልጣኙ አልፈልጋቸውም የሚል ደብዳቤ ይጽፏል ስለዚህ ባለመስማማት መስማማት ያልኩ ለዛ ነው አይኔ ያልፈልጋቸውም ሲል እኛ ደግሞ እንፈልጋለን አለ በግልጽ ነው ምነግር ቢሮ ገብጭ እኔ ደግሞ እፈልጋለሁ መጮ ትፈል ክለቡ ነው ያሳከመኝ ለክለቡ ነው የታመምኩት ጉንፋን የያዘኝ ክለብ አሳክሞኛል ወረቀቶችም የክለቡ ዶክተሮችም ልከውኛል ገብቷል ወዳዳማ እኔ አልሄድኩም ሄኖክ ሄዷል ሄኖክን ተመለሳሉት አኔ አዲስ አበባ ነው ቤቴ ቀርበን እኛ ሷ ስለሆነ ዛ ስለነበረበት አንድ ቀን አልፎ መለሱት እኔ ግን እዚህ ነው እንኩት አውሩኛ አቶ አለማዩ የሚባል ቦርድ ነን ናቸው እሳቸው ጥሩ ነገር አላቸው በሰል ግን እኛ አይደለንም አሰልጣኙ አልፈለገም ነው ያለው አራት ቀን ላይ ትሬሊንግ ላይ አልመጡም ብሎ ነው አልሰሩልኝም ኮፐር ቴስት ነገሩን አልሰሩም ብሎ ነው ያልፈለገን ምክንያት በዚህ ጋር አንድ ጥያቄ ልጠይቅ እኔ ባገኘው ደስ ይለኛል አላገኘውትም ሌላ ተጫዋቾች በእኛ ቦታ የፈረሙ አለዋ በእኛ ውል ስናፈርስ የፈረሙት አራት ቀኑን እኮ ኩፐር ቴስቱን አልሰሩትም አይደል እኛ ለዘው አመት ሙሉ ውድድር ላይ ነበርን ገብተዋል እኛ ውድድር ላይ ነበር በምን መስፈርት ምሳሌ የፈረሙት አልጋ እነሱም እነሱ በግል አሰርቷቸው ከሆነ አላቅ ገብተዋል ይህንን እኛም የጠየቅ ነው እኛ ቢሮ ውስጥ እኔ ለኔ መጫወት ፈልጋለሁ ነው ያልኩት ስለዚህ እዛ ሄደ ላለመስማማት ቢፈጠር ስለ ስራዬ ነው እኳ ይ ይሄ የአሰልጣኙ ድክመት ስለሆነ ነው ማለት ነው እኔ ጠያቂ ስለሆንኩኝ ነው በነገር ላይ ሲኒየር ተጫዋች ስለሆንኩኝ ነው እኔ ደግሞ ጠይቅ ያለሁ በግልጽ ጠይቀዋለሁ ገብቷል አንድ ሁለት የጥያቄዎችን ጠይቀዋለሁ እኔ እና ለጥያቄ መልሱ ይሄ ይመስለኛል ያን ሽሽት ይመስለኛል እኔን እንዳልቆ በነገር ላይ ከድሬዷ ስመጣ ካፒቴን ሶስተኛ ካፒቴናችን ነው ምናም በቃ አርጎይ ነው ተጫዋቾች ፊት የመጣው እዚህ ግምገማ ላይም ሲገመገም በጣም ጥሩ ላይ ነው ምናም ብሏል የአራት ቀን ትሬንግ አልሰራም ብሎ ግን ሪፖርት ማድረግ ለሱ እንዳሰልጣኝ ተገቢ ያረል ለእኔ እንደ ተጫዋች ቢያስገባ እንት ሪፖርት ቢያደርግብኝ እኔ መመለስ ነገር መልሻለሁ ግን ራሱ ክለቡ ያሳከመኝን ወረቀት ሰጥቼ የሀኪሙን ረፍት ሰጥቼ አምኖበታል እንደውም ድጋሚ ሌላ ቦታም ቼካፕ ያርግ ብለውኝ ነበረ ራሳቸው ግን በቃ አልፈልግም ገብቷል ምናልባት በመሀል ላይ ያልተግባባችሁ በነገር ነበር ጠያቂ ነው ነገርኩ እኔ ኢትዮ ኤሌክትሪክ ነግር ያለው ከታች ነው ያመጣ ነው በጣም ለፍተንበታል የነበሩት ሰዎች ያውቁታል ምን አለ መሰለ አሰልጣኝ ክፍሌ ቦልተና ዝግጅት ወቅቱ ላይ ገዛሀኝን ምክትል አድርጎ ይዞት መጥቷል አይደል ከመጀመሪያው ጨዋታ እስከ ስምንተኛው ጨዋታ ድረስ ገዛኝ አብሮን ነበር ከባህር ዳር ጀምረን ማለት ነው ከዛን ድሬዳዋ ላይ አሰልጣኝ ክፍሌ ሁለት ተጠራ እሱ ነው አይደለ የያዘን ከዛ አሰልጣኝ ክፍሌ ለቀቀና እሱ ዋናውን ያዘ ሲሞን አባይ ምክትሎ መጣ እና እኔ ጠየኩት አሰልጣኝ ክፍሌ ቦልተና የሰራውን ስተት አንተ እየደገምከው ነው አልኩት ለማንም ለምን ስምንት ጨዋታ ተጫውተን ውጤት ከሌለን ዘጠኝ አንተ ዘጠኝ ጨዋታ አይታ አለ አይደል የክፍል እኮ ስታት ሊኖረው ይችላል አሰልጣኝ ነው አይደል እንዴ ስለዚህ የሱን ስታት እኮ አንተ ደሞ ምክትልና አሁን እድሉን ሲሰጥ እሱ እዚህ ጋር ተሳስቶ ነበር ወይ እዚህ ጋር ነው ብለህ ማረም ሲገባ የራሱን አሰላለፍ ይዞት ሲመጣ ጠየቅኩት አንተ ደሞ እንደዛ አልኩት አሁን እንዲህ ስብሳባ ላይ ነው የጠየቅኩት እኔ ተጫዋቾች ፊት ያ ቦታ እኮ ክፍል ይነበረ እና እዛ ጋር ሆነ እንዴት አልኩት አሁን እኮ በቃ አንተ እሱ ጋር ሌላ የተለየ ለውጥ ያስፈልጋል እኮ አይደል እንዴ ክፍል ያላየውን ነገር እሱ ማየት አለብ ይሄን ጥያቄ ስለጠየኩት ደስተኛ ላይሆን ይችላል እኔ ገርሞ ጠይቃሉ ውጤቱ ነው እኛ እኮ ለፍተን ያመጣ ነው ኢትዮ ኤሌክትሪክ እሱ አላየውም ሱፐር ሊግን እኛ ለፍተን እንዴት እንዳመጣ ነው የነበረው መስዋዕትነት አሁን ላይ ተጫዋቾች ውስጥ ያሉት ተጫዋቾች ያውቁታል ገባ ሁለት ሶስት እንደዚህ አይነት ጥያቄና መልሶች ጠይቃለሁ እኔ ለምን እኔ ካፒቴን ካፒቴን ስላረጉኝ ስላላረጉኝ አይደለም ማንኛውም ሰው ካፒቴን ይሄ ሀላፊነት የተጫዋቾችን ሀላፊነት መወጣታል የክለቡን ሀላፊነት ካፒቴኑ ሊወጣ ይገባል አሰልጣኙ የያዘውን እኮ ስልጣን ለውጤት ነው ማድረግ ያለበት አይደል ስለዚህ ኔ ጠይቀሃለሁ በግልጽ ጠይቀሃለሁ ቀላል ነገር ያ ደስ ያለው አይመስለኝም እኔ ደግሞ አሁንም ብንቀጥል ኖሮ አሁንም እዛው በቀጠለ ጠይቃሉ ከመጠይቅ ወደኋላ አደለም ለምን ውጤት እስክታመጣ ድረስ መጠያየቅ አለብ ተደባብቃ አደለም ከጀርባ ማውራት ተጫዋቹ እርስ በርስ ቁጭ ብሎ ከሚያወር አሰልጣኝ ዛጋ ቁጭ ብሎ ለብቻ ከሚያወሩ በቅርጽ ትጠያየቃል ታዲያ ሲኒየር ተጫዋች ወንኩት ለምን ድን ለክለቡና ለተጫዋቾቹ እኮ ነው ለራስ እየምጨምር አይደል እንዴ መጠየቅ ያለብኝን መጠየቅ ያለብኝ ፈርቼ ግድ ያል ነው ኳስ ነው አንዴ ያ ነገር አልተስማማው ያ ይመስለኛል መስለኛ እንጂ ሌላ ነገር የለ የታ የታ ያገናኘኝ ገብቷ እዚ ነው ኢትዮ ኤሌክትሪክ ነው የሚያቀኝ ድንገት ድሮ የአካባቢ ሰው ወለዚ ቀረብ ስለሚ ለፕሮጀክት ጽጆት ሊያቀኝ ስለዚህ ከዛው ጪል ስለዚህ አንድ ይገባኛል ነው ነገር ኢትዮጵያ ስፖርት ውስጥ ለምቆየት

ነገብረ መድንን እኮ መጠየቅ ትችላለ አይደል እነሆ መጠየቅ ትችላለ ነሰውነት ቢሾ ነሲዩም ከብርት ትጠይቃል ያስረዳሃል እኮ ማስረዳት መቻል አለበት እኮ አሰልጣኝ እንጂ ዝም ብሎ አግሬሲቭ ሆኖ አልጠይቀኝም ምናምን ካለ እኮ ይህ አሰልጣኝን አሰልጣኝ አይሆንም ገባ ስለዚህ ለሀላፊነቱ ለሁሉም ነገር አሰልጣኝ መጠየቅ አለበት ብዬ ነው አንድ የሚነሳ ነገር አለ ሙያ በተመለከተ አንዳንድ ተጫዋቾች ስናናገራቸው አንዳንዶች ባለኝ ችሎታ ላይ ጨምረውልኛ ሲሉ አንዳንዶች ደግሞ እንደም ጭራሽ ያለኝን ወስዶብኛል የሚሉት ተጫዋቾች አሉ አንተ ከየትኛው ወገን አይ ምን አለ መሰለ እኔ አሁን ነግር ያለው ከኢትዮጵያ ቡና ቢን ያደጉት ኢትዮጵያ ቡና ላይ ሆኜ በጣም የውጤት ቀውስ ውስጥ ሆነ ብዙ አሰልጣኞችን አይቻል ገባ ኮንፊደንስ የሰጡኝ አሰልጣኞች አሉኝ ነ መንገሻ እነ ደረጄ ባብ ያሰግድ ተስፋ የነፍሱን ይማር ውጤት በፋ ሰዓት የሚመጡ ነበሩ ኮንፊደንስ ነው የሰጡ ገባ እየጨመሩልኝ እነ ገብረመድን መድን እነ ውበት እኮ እኔን ያለህን ነገር እንድትለወጥ ነው ያደረጉኝ እኔ ሁን እንድለወጥ ነው ያደረጉኝ አብዛኛው አሰልጣኝ ኔ ለእኔ ማለት ነው ገብተዋል ያለህን ነገር ደግሞ የሚወስዱ በአሰልጣኞች ካሉ አንተ ድክመቱ ያንተ ነው የሚሆነው ባለህ ነገር ላይ ነው መቀጠል ያለብህ የራስ ችሎታ ታቋል አይደለ ገብተዋል አሁን የአሰልጣኞች ያጫወት እንትን ነው ፍልስፍናቸው ይለያያል አንዳንዱ አሰልጣኝ አግሬሲቭ ሆነለት እንድትጫወት ይፈልጋል አይደል አንዳንዱ ደግሞ ኳሱን ብቻ እንድትጨውትለት ይፈልጋል ገባ እኔ አሁን ኳሱን ብቻ ተጫወትልኝ ብትላይ ላልችል ይችላሉ አግሬሲቭኑ መያዝ አለብኝ እግር ኳስ ደግሞ ሁሉም ነገር ያሟላ ነው ገባህ አደለ ልዩነቱ ምንድ ነው የአሰልጣኝ ምርጫ ጋ ስትሄድ ላንተ አጫወት የማይሆን አሰልጣኝ ጋ ከሄድ ይወስዱባል እንዴት አይወስዱብ ፓስ እንትተ አግሬሲፉን የሚለ ታዲያ ስለዚህ ያኔ ተወሰደብ ማለት እኮ ገብተዋል የምትሄድበትን አሰልጠኝም እምረጣ ስለዚህ አሰልጠኝ ትመርጣለን ትስትሄድ እኔ ሄድ አዎ እኔ ሲሄድ ለእኔያ የሚሆነኝንም ክለብ እመርጣል ገብተዋል ገብተዋል ያልኩ እኔ ነገርኩ እኮ ኢትዮጵያ ቡና ስላሰለጠነኝ ነው ገብረ መድን ወደ ደደቢት የወሰደኝ ገብተዋል ኢትዮጵያ ቡና ነበረ ከዛ በኋላ ደግሞ እኔ ወደ ቅዱስ ጊዮርጊስ ስገባ ገብረ መድን ጅማ ሆኖ እራሱ ጠይቆ የነበር እንትን ሶጣ ኔ ማለት ነው ከጊዮርጊስ ሶጣ ጅማ ኔ የያዘበት ሻምፒዮን ሻምፒዮንነበት ገብተዋል መርጬ ነው የሚሄደው እኔ አዋ ለእኔ ያጫወት የሚሆነኝን እኮ ነው እኔን ማኔጅ የሚያደረገኝ አሰልጣኝ ጋር ነው የሚሄደው ይሄ ግዴታ ነው መሆን ያለበት ዝም ብሎ ስለተፈለግክ ብቻ እኳ አደለም የምትሄደው እኔ ቅዱስ ጊዮርጊስ ውስጥ በጣም ትልልቅ የውጭ አሰልጣኞች አይቻለሁ ደግሞ የማይረቡም አሰልጣኞች ከውጭ መጥተው አይቻለሁ ገብቷል ለእኔ አሪፍ ነው ልምድን ይሆነኝ ገብቷል ጠቅሞኛልም ነገርማ መምረጥ አለብ ቅዱስ ጊዮርጊስ የሚያል ክለብ ላይ መጥቶ ሸውዶ ያሰለጠንም እኳ ሰልጣኛል ከውጭ መጥቶ ገብተዋል ያያን ነገር ደግሞ ለእኔ ልምድ ነው የሆነ ስለዚህ ማንኛውም ክለብ ሲሄድ አሰልጣኝ መርጬ ነው አንድ በስፋት እየተነገረ ያለ ግን መፍትሄ እስካሁን ያልተገኘለት ጉዳይ አለ እኔ በርካታ ዓመት ስሰራ ብዙኖች የሚሉኝ ኢትዮጵያ ስፖርት ውስጥ ሌብነትና ሙሰኝነት በስፋት ተንሰራፍቷል ይላሉ ብዙዎቹ ይህን ያረጋግጣሉ ይሄን ነገር ታንዴ ነው ማጥፋት የሚቻለው ነገር ነው አንድ ትልቅ ነገር ልንገር አንድ እግር ኳስ ስፖርት ክለብ የአመት ባጀቱ እንደዚህ ሚሊየን ወጣ እንደዚህ ሚሊየን ወጣ ይባላል ሚሊየን ያ ነገር እየሄደ ያለ ወደ ተጫዋቹና ወደ ስፖርት ውስጥ ባለው ሰው ከሆነ መልካም ይሁን እግር ኳሳችን አላደገም እንጂ ብሩ አድጓል አይደለም። ይሄ ብር በውጭ ደረጃ ደሞ ስታዩ እዚህ ሀገር ያለው ብር ትንሽ ነው ነው ምንለው አይደለ ግን እግር ኳሳችን አላደገም አይደለ አላደገም በግልጽ እንነጋገር ከተባለ እግር ኳሳችን ስላላደገ ብሩ ግን አድጓል ተመልከት መቶ ሚሊዮን ብር ለአንድ ክለብ እየወጣ ተመልከት እስቲ አሁን ተጫዋቾች የሶስት ወር ደሞዝ አልተሰጠንም። የአራት ወር ደሞዝ አልተሰጠንም የሚሉት ብሩ የት ብሩ እየተዶ በቃ ግማሽ ላይ ቀርተዋል ማለት እኮ ገብተዋል። ግማሽ ላይ የሆነ ቦታ ላይ ብሩ ካልጠፋ በስተቀር ተጫዋቾች ለምን እንደ አይከፈላቸው ይከፈላቸው የሶስት ወር አራት ወር እየተባለ ነው አይደል እንሰማለን በግልጽ አይደል እናውራው ከተባል የት ሄደ እሺ ብሩ ባጀቱ የተመድቧል ተባል አልተለቀቀልንም እና የሚባል ነገር የለም በነገር ለ ይህ ስራ ነው እኮ አይደል እንዴት ያዘ አመቱ ሲያልቅ እኮ ክለቡ እኮ ገቢ ይሰጠዋል እንደሞ አሁን ሱፐር ስፖርት መጥቷል አይደል ደስቲቪ ሲመጣ ይሰጠዋል አይደል ስለዚህ ብሩ የት ሄዱ ነው በቃ መሀል ላይ ቀርቷለን እዛ ጋር ወይ ተጫዋቹ ጋር አልደረሰም ወይ ወነ ስፖርት ክለቡ ጋር አልደረሰም ማhall የቀረበት መንገድ አለ ማለት ነው። ይሄ እንደገባ ይታወቅ። ይሄ በግልጽ ነው ይሄ ኮይታ ወቀ ነገር ነው። አንድ ክለብ ላይ ብቻ ኮብ ይሁን የተለያዩ ክለቦች ላይ ነው የምታየው አንዱ ክለብ ዛሬ ተሰጣው ስትል ያኛው ከሰሰ ይባላል ያኛው እንትና ገኘ ሲባላል አይደል? በቃ እዚህ ጋር ማhall የቀረ ነገር አለ። ይሄኛውን ማጣራቱን ያልችልበት ገብቷል እኔ ባለሙያ ነኝ እየተጫወትኩኝ ያለው ሰው ነኝ ጋር ግን ኡነት ነው ይሄ ማኡነት ነው እንጂ ባይሆን ኖሮ ደሞዞቹ የተጫዋቾች ደሞዝ ወዲት ሄደታል እነዚህ ተጫዋቾች እኮ ልጅ አለው ቤት ተከራይቶ ይኖራል ቤተሰብ የሚያስተዳድር አለ አይደል እዛ ጋ ያስቀረውን ሰውዬ ደሞዙን ብታስቀርበት እንደሱ እንደ ተጫዋች ብታስተጓጉሎ የሚለቅህ ይመስላል ሁሉም በራሱ ሲደርስ ነው ነገር ሊያየው የሚፈልገው ገባ ቤት ተከራይቶ ተጫዋች የለም እንዴ እናቃለን ቤተሰብ ልጆች የሚያስተምር አለ የሚያስተዳድር ሰዋል የእነዚህን ተጫዋቾች ብር በልተ እዛጋ አስቀርተው ባጀት አልወጣም ትሏል መጀመሪያ ላይ በቃ ባጀት ሲመደብ እኮ ብሩ በቃልቋል ማለት እኮ ገብቷል ያ ስለሆነ አው ሙስ ነው ያ ነገር ነው እዚህ ጋር እንደዚህ ያደረገው ማለት ነው ክለቦች አሉ አሁን ይሄ በግለሰብ የሚመጡ የተሰብስበው ምና የሚመጡ ክለቦች ነበሩ አ አሁን ወልቂጤ እንደዚህ በባላ ሀብቶች ምናምን ይመጣ ነበር አይደል እሺ የከነማ ቡድኖች ሌላ ክለቦች የግለሰብ የሚመጣ በቃሽ በእንደዚህ ምናምን ልትለው ትችላል የከነማ ቡድኖች እኮ የለንም ይለዋል መንግስት ባጀት የሰጣቸውን አይደል የት እየሄደ ነው ነገር ነው እንግዲህ መጣራት ከተጣራ ከባድ ነው ቅድም እናልከኝ ክለብ ለመያዝ አንዳንድ ጊዜ አቅም እያለህም ቅድም ያነሳው ነገሮች አሉ ና ምን ያህል ምን ያስባል ክለብ እንዳያጣ ብሎ ተመልሶ የሌለውን ባህሪ አምጥቶ ሰዎችን ይለማመጣል ወይንስ ክለብ በያጣ ይሻል ብሎ ይቀመጣል በነገር ላይ በእንደዚህ አይነት የተነሳ እኔ አሰልጣኝ መሆን የተመኘበት ጊዜ በዚህ ሰዓት ነው በነገር ላይ አላደርገውም አሁን እዚህ ጋር የምሰጠው ኳስ አቆመዋለው እንጂ ተሞዳሙጄ ኔ በግልጽ ምነግር ነገር ማለት ነው በፍጹም ከዛን አሰልጣኝነትም ግን መሆነው የምፈልገው ለምን እንደሆነ ታቃለ እኔ ያለፍኩትን ህይወት ሌላ ተጫዋች እንዳያልፈው ማለት ነው በሰራኸው ልክ ነው ልትጫወት የሚገባው ቀጥታና ቀጥታን ይዘ እግር ኳስ የሚታይ ነገር አለ በቃ የሚታየውን ነገር ከሰራ ጥሩ ነው ትጮታል ማንም ይፈልግሃል እኮ አይደል ከዚህ በፊት ከነበሩት እኛ እኔ እኮ ከኢትዮጵያ ቡና አድጌ እስከ ቅዱስ ጊዮርጊስ ከምገባበት አመት የነበሩትን አመታቶች አስበው እኮ ይህን ያል በጣም የተስፋፋ ሌብነት አልነበረውን ኳሱ በጣም አሁን እኮ ተስፋፍቶ እኮ ነው በሰራኸው ልክ ሳይሆን በስልክ ሆኗል ጨዋታው ገባ በግልጽ ነው ለዛ አይደል እንደዚህ እንትን ያሉት ግልጽ ነገር ምን ነገር ማለት ነው እኔ እንደዚህ ተሞዳሙ እንጂ እግር ኳስን እናልጨው በጣም በቀጭን ታህል እግዚአብሔር ይመስገን ደግሞ እንጂ በፍጹም አላደርገው ነገር ያሉ ነው ያሰልጣይ መሆን አሁን የተመኘውት ለዛ የፍል ለፊት ሰው መሆን ስለምፈልግ ማለት ባንተ ላይ ደረሰው ሌላ ላይ እንዳይደርስ በፍጹም እንዲደርስ ማንኛውም ተጫዋች በቃ በሰራው ልክ እንዲመዘን ነው መፈልገው እና በነሱ የተነሳ ነው ኮችንግ መውሰድ የፈለግኩት እኔ ያየሁትን አሁን እዚህ ጋር ያሉት በጣም ምርጥ ምርጥ ታዳጊዎች አሉ እኔ ኢትዮ ኤሌክትሪክ እንኳን ያሉ በጣም በቃ ምርጥ ናቸው የምትላቸው ነገ ትልልቅ ክለብ ላይ እኔ የመጠብቃቸው ተጫዋቾች አሉ እነዚህ ልጆች ቀጭጨው እንዲቀሩ አልፈልግም ገብተዋል እኔ እዚህ ጋር በግልጽ የምናገርላቸው ኮ ጠርጊያውን እኔ ልጠርግላቸው ነው እነሱ መንገዱን ሄዱት መንገድ የሚሄድ ተጫዋች ኮ አለኩ አለ ፍላፊቱን የሚኖር ተደብቆየሚኖርስለዚኑ አስጊ ነአሁንነዚ የምትላቸው ሌብነት እያስተማሯቸው ነ ስለዚ በዚህ ደረጃ ክለብ ንደሚያዘተነዚህ ልጆች ነገ ቀጭጫው ሊቀሩ ይችላሉ ተስፋ የተጣለባቸው ስለዚህ ነገ የኢትዮጵያን ብሔራዊ ቡድን ማነ የሚረከበው ስ አሁን ያለው የኢትዮጵያ ብሔራዊ ቡድን ተተኪዎች አሉት የለውም የለም አ እነዚህ ልጆችን እኮ ሊተካቸው የሚገባ ተጫዋች ይኖራል ያስፈልጋልሁ በየክለቡ ያሉ ተጫዋቾች መውጣት አለባቸው ግን በጥርጊያ በቀጥታ መንገድ ነው መምጣት ያለባቸው ለፍተው ነው መሆን ያለባቸው ተደዋው አይደለም አደለም ተጫዋች ልጠረው የሚገባው አይተው ነው ሜዳ ላይ ባለው ብቃት ነው ማንም ተጫዋች መመረጥ ያለበት ለሀገራ እንዲ የምትመርጠው ገብተዋል አይደል አሁን ያለው የውበቱ የያዘው ናሽናል ቲም ነገ እኮ ይለቃሉ አይደል እኛ እንደለቀቅ ናሽናል ነገ ይለቃሉ ነገ ውበቱ ይለቃል አይደለ ሌላ ሰልጣኝ ሲመጣ ማን ነው ተኪ ውስጥ የለውም ማለት ነው ገባ አይደል ስለዚህ በሚታይ ነገር ነው መከድ ያለበት እግር ኳሱ ላይ ለውጥ ከተፈለገ ማለት ነው ካልተፈለገ ግን በቃ ምንም ለውጥ አታመጣ ግን ይሳካል ብለ ታስባለ ብን ምክንያቱም አንዳንድ ጊዜ የሚታይ ነገር ስላለን ተተኪ ስልጣኝ ለማግኘት ራሱ እየተቸገረን ነው ሌላው ደግሞ ቡድንም እያወረደ በከፍተኛ ብር እየተቀጠረ ነው ያለው መተካካቱና ሌብነቱ አሁንም አልጠፋምና ይሄ ነገር ተስፋ ያስቆርጥ ድክመቱ ማንጋ እንዳለል ታቃለ አሁን ባሉ ታሰልጣኞች ላይ ነው ድክመት አለላል በወጣቶቹ አሰልጣኞች ማለት ለምን መሰለ ድክመቱ አሁን ያሉት አሰልጣኞች አሁን ጀማሪዎች የምትላቸው አሰልጣኞች አሉ አይደል እንደነ ፋሲል እንደነ ሙልጌታ ምረት ምናምን ነዘሪውን ሸንገጣ አሁን ያሉት አሉ ነዘራይ ነው ያዋሳው እነሱ ብቅ እነሱ ከላይ ያቸው ያሉትን አሰልጣኞች በቃ እነሱን ማስናቅ መቻል አለባቸው የተሻለ ነገር ማሳ ተጫውታ እንዲያሳልፉት ተጫውታ አሳልፈ ምንድን ነው የሚያስፈራ ምንም እኮ ያስፈራ በቃ በሰራው ድክራር እንዴት ተጫውትኩ ስለዚህ ምንድነው መደረግ ያለበት እነሱ ትልልቆቹ በቃ እና አሁን ትልልቆቹ ከላይ ሆኖ ነው እነሱ ሊድ ማድረግ ያለባቸው ችግሩ እኮ ነገር ያለው አሰልጣኝና አሰልጣኝ መጠየቅ አይፈልግም ኢትዮጵያ ውስጥ ገብተል አሁን ያሉት እነሱ አሁን የጠራው ለሰማቸው ነው ለአሰልጣኞች ትልልቆቻቸው ጋር ሄደው ልምዳቸውን መቅሰም አለባቸው ሚውስዱት ግን የሚቀስሙት ግን ጥሩ ጎኑ ነው ገባ ጥሩ ጎን እና መጥፎ ጎን የሚባላል መጥፎ ጎን ይዞ መጥቶ ሲኒየር ተጫዋች የማይፈልግ ተጫዋች ከሆነ ምንድነው ነው ጥቅሙታ አሳልፈው ከፈራ አብዛኞቹ ደግሞ እንደዚህ ናቸው ሲኒየር አይፈልጉ አይታዘዘንም ይለዋል ወይ የሆነ ነገር ይለዋል ይህ እኳ ምን ያልተሾመ ስለተባለ አደለም እ ስራይ ነው ካልሰራው አሰልጣኝ ይፈልጋል ክለብ ይፈልጋል አይፈልግም ስትሰራ ነው አይደል ስለዚህ አሁን ያሉት እነዚህ የጠራውን እንደነሱ ያሉት አሰልጣኞች መቅደድ አለባቸው እንጂ እንዳልከው ነው ቲማ ወርዶ ትልቅ ቲም ይዛ በግልጽ እንነጋገር ከተባለ አደለ እንዴ አዎ ምንድነው የቅጥሩ ሁኔታ ደግሞ የሚባል ነገር አለ አይደለ ሲቪ ሲያስገቡ ያንተ ከፍ ካለ ቲም ማወርደ ቢሆን አንተ ይሰጣል ያ ያ ነገር ኮኑ ድክመቱ ስለዚህ ለእንደዚህ ቀጥታውን ለመሄድ ከተፈለገ መጀመሪያ በጣም መጥራት አለበት እንዳልኩ ደግሞ እነዚህ አሰልጣኞች ደግሞ ሀላፊነት አለባቸው ነገ ተልልክ ክለብ ይዛሉ እኮ አለ እነሱ ሲኒየር አሰልጣኞች ይሆናሉ የሚተካቸው ይመጣል አይደል ስለዚህ ከመጀመሪያው ማጥራት አለባቸው እነሱ በጣም ጥሩ ምን በጣም በግልጽነት ነው ያወራኝ በጣም ነው ማመሰግነው እንደ ማጠቃለያ እንደ ሀሳብ ካለ እናንሳና እንትናችን ላይ ማጠቃለያ እንደ እኔ ያው እንዳልኩ ነውና አሁን ላይ ባሉት በእግር ኳስ ተጫዋቾች እንዳልኩ ከኔ በሚያንሱት ነገን ስኬት ለሚጠበቅባቸው ያገር ላለባቸው ተጫዋቾች በቃ ስራቸው ላይ ያተኩሩት ይሄ በሙዲ እግር ኳስ የለም አሰልጣኝ የተከተልኩ መዞር መቅረት አለበት እላሉ አንድ አሰልጣኝ ጋር ክለብ ከክለብ ከተጫወት አሰልጣኙ ጋር ያለው ማለት ነው ገብቷል እኔ ለነግራቸው የምፈልገው በግልጽ ማለት ነው ተጫዋቾቹ ሁሉም ተጫዋቾች አሁን ላይ ያሉት አብሶ ነገ ሀገሪቷ የምጠብቃቸው ተጫዋቾች በስራቸው ልክ በላባቸው ልክ እንዲከፈላቸው ሀገራቸው መጥቀም እንዳለባቸው ነው መልክት ሰጥ በጣም አመሰግናለሁ ይህ ጥራችና ክብረዚህ በመገኘትና ይህ ስለሰጠን በጣም አመሰግናለሁ ከምን ያህል ተሾመ ጋር ያደረግነው ቃለ ምልስ ላይ እናጠቃላለን በዚህ ቃለ ምልልስ ላይ ምንላሻለን የሚል ማንኛውም ወገን ካለ ልናስተናግድ በራችን ክፍት መሆኑን ለማረጋገጥ እንወዳለን ሳምንት ከአዲስ እንገራጋ ስክንገናኝ እስከ ሳምንት ቸርን ሁሉ ስፖርት ሚቲንግ እናንተን እያጽናና አምስት የስኬት ዓመታትን አሳልፎ እና ደርሷል ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ሩጫ ኳስ ቤዝቦል ቴኒስ እና እግር ኳስ እንዲሁም አዲስ በጀመር ነው የቨርቹዋል ጨዋታዎችን ጨምሮ ትላለቅ ወደዎችን ምርጥ ምርጥ ጉርሾች ና ሰፋ ያለ የማሸነፍ እድልን ይዞ እስከ 300000 ድረስ ኑንሸል ይላል ከሁሉ ስፖርት ጋር የደገፉ ያሸንፉ